ተመልካቾች እንደምን ዋላችሁ የቀን ስፖርታዊ ዜናዎች እንደሚከተሉ ይቀርባሉ። በተደረገላቸው ድጋፍና አቀባበል ደስተኛ መሆናቸውን በ8ኛው የመላ አማራ ጨዋታዎች ተካፋይ የሆኑ አካል ጉዳተኛ ስፖርተኞች ተናገሩ። የጎንደር ከተማ ወጣቶችና ስፖርት መምሪያ 300 ለሚሆኑ አካል ጉዳተኛ ተወዳዳሪዎች የባህል አልባሳት ስጦታን አበርክቷል። ኪዳነ ማርያም ብራኔ ተጨማሪውን ይነግረናል። ታሪካዊቷ የጎንደር ከተማ የ8ኛው የመላ አማራ ጨዋታዎች ተሳታፊ እንግዶቿን ተቀብላ ውድድሮችን ማስኬድ ጀምራለች። በውድድሩ ከሚካፈሉ ስፖርተኞች መካከልም አካል ጉዳተኞች ይገኙበታል። ታዲያ እነዚሁ አካል ጉዳተኛ ስፖርተኞች በጎንደር መልካም ቆይታ እንዲኖራቸው ጥረት እየተደረገ ሲሆን አሁን ደግሞ የከተማ ወጣቶችና ስፖርት መምሪያ ከጎንደር ከተማ ጤና ቢሮ የተበረከተለትን የባህል አልባሳት በ8ኛው የመላ አማራ ጨዋታዎች ለሚካፈሉ አካል ጉዳተኛ ተወዳዳሪዎች በስጦታ መልኩ አበርክቷል። ኢንስትራክተር ካሳመን ተስኖት ይባላለሁ። የጎንደር ከተማ ወጣቶችና ስፖርት ምክትል ኃላፊ ነኝ። እኛ ይሄን ድጋፍ ያገኘነው ከጎንደር ከተማ ጤና መምሪያ ነው። ይሄን ድጋፍ ለማን እንስጠው ብለን ስናስብ ፓራሊምፒክ ላይ ያሉ ተሳታፊዎችን እንኳን ደህና መጣችሁ ብለን እንደ ጎንደር ከተማ እንግዳ ተቀባይነታችን ለነሱ መደገፍ ስለፈለግን ነው። አካል ጉዳተኛ ስፖርተኞችም በጎንደር ከአቀባበሉ ጀምሮ መልካም ነገር እንደገጠማቸው ተናግረው ለተደረገላቸው የባህል አልባሳት ስጦታ ምስጋናቸውን አቅርበዋል። መሰረት በለጠ ባላለው ከደቡብ ጎንደር ወደች ውብ ወደ ሆነችው ጎንደር ከተማ ስንገባ ከመጀመሪያው ጀምሮ አቀባበሉና ያው እንደ ታሪክም እንደምናውቀው እንግዳ ተቀባይነቱና ከዛም ባሻገር ደግሞ በተለይም በአካል ጉዳተኛው የስፖርት ዘርፍ እንዲነቃቃና እንዲሁም ደግሞ ልዩ በሆነ ድጋፍ በተሰጠኝ በአጠቃላይ በአማራ ክልል ስም ከልብ የተደረገልን ድጋፍ እጅግ ከውስጤ የመነጨውን ምስጋና አመሰግናለሁ። ፀሐይ ዘሌ ይባላለሁ። ከደሴ ከተማ ነው የመጣሁት። ተሳናቸው ማህበር ሊቀመንበር ነኝ። ከዚህ ደግሞ አሁን በኩት መጣሁት በቡድን ማንነት ነው። ጎንደር ከተማ ስመጥ የመጀመሪያ ጊዜ ነው። አላውቀውም፣ ግን አቀባበላችሁም በሆቴሉም በሁሉ በጣም ቆንጆ ነው። አሁን ደግሞ አይተሩ ማናውቀው ይሄ በመሰጣት በአካል ጉዳተኛ ዙሪያ በጣም ደስ ነው ያለኝ። በራሴ እኔ ስሜ ይርጋቱ ጌታን ይባል የመጣሁት ከባህር ዳር ከተማ አስተዳደር ነው። እና በአጠቃላይ የምትመጥ ሳናችሁ አካል ጉዳተኞች ስፖርት በጎንደር ታሪካዊ በጎንደር ከተማ በመካሄዱ በጣም ደስ የሚል ነው። እና ጎንደር ከተማ ከታሪኳ ጀምሮ በስም ነው እንጂ ማውቃት በአካል ስለማላውቃት አሁን በአካል ማግኘት በጣም ደስ ብሎኛል። ለፓራሊምፒክ ተሳታፊዎች ትኩረት እንዲሰጥ ወደፊትም እነሱ ላይ በትኩረት እንዲሰራ ከመፈለግ አንጻር ነው ይህን ድጋፍ ለማድረግ ያሰብ ነው። መስመለት ሰናችሁ እንዝታ ይህን ነገር ሲቀርብ ተስፋችሁ በጣም እየጠነከረ ነው የሚሄደው። እስካሁን ትንሽ ትኩመን በነገር አውቁም ነበር። አሁን ግን ይህን ሲያገኝ በጣም ደስ ይላችኋል። ለወደፊት ደግሞ ጠንክረው እንዲሰሩ ደስ ይላችኋል። የጎንደር ከተማ ለአካል ጉዳተኞች ይህን ድጋፍ ማድረጉ በጣም ትልቅ ነገር አሉ። አሁን ለምሳሌ አካል ጉዳተኞች ከተረጅነት ተላቀው ራሳቸው እንዲችሉ የሚያደርግና ደግሞ ጎንደር ከተማ ሆነ የሚያስተዋውቅ ነው። በተለይ ሌሎች ስፖርተኞች ደግሞ የማብረታቻና የስሜት ተነሳሽነት ስለሚፈጥር ድጋፉ ራሱ ነው የቻለ በመሆኑ በጣም ደስ የሚል ድጋፍ ነው። ተጠናክሮ ከቀጠለ ደግሞ በቀጣይ መጥታናቸ ከተደበቁበት ከቤታቸው የወጡ ወደ ስፖርቱ ተሳታፊ እንዳደርግ ያበረታታል እና በጣም እናመሰግናል። የአልባሳት ድጋፉም እንደ የዞኖች የአካል ጉዳት ስፖርተኛ ተሳታፊዎች ብዛት እንደሚበረከትም ኢንስትራክተር ካሳውን ተናግረዋል። 300 የባህል አልባሳት ነው። ከነዚህ 300 ውስጥ የኛ ፓራሊምፒክ ተሳታፊዎች አሉ። ለነሱ ድጋፍ እናደርጋለን። አሁን ደግሞ ከዞኑ ተሳታፊዎች ካለው ቁጥር በማከፋፈል እንደ ተሳታፊያቸው ብዛት ድጋፍ ለማድረግ ነው የታሰበው። በ8ኛው የመላ አማራ ጨዋታዎች ከ500 በላይ አካል ጉዳተኛ ስፖርተኞች እየተካፈሉ ነው። በዞንና በክልል ደረጃ በወርልድ ቴኳንዶ ስፖርት ውጤታማ የሆነው የእነማይ ወረዳ በዘርፉ ለታዳጊዎች ስልጠና እየሰጠ ነው። ወረዳው በፕሮጀክት ለታቀፉ ሰልጣኞች የላብ መተኪያ በመስጠት ታዳጊዎች ህልማቸውን እንዲያሳኩ እገዛ እያደረገ ይገኛል። ታሪኩ አይኔዋ በምስራቅ ጎጃም ዞን የፕሮጀክት ስልጠና እየተሰጠባቸው ከሚገኙ ስፖርቶች አንዱ ነው የወርልድ ቴኳንዶ የአርት ስፖርት። የነማይ ወረዳ በወርልድ ቴኳንዶ ውጤታማ ተወዳዳሪዎችን በማሰልጠን ላይ ከሚገኙ አካባቢዎችም አንዱ መሆን ችሏል። በሳቦም ከፋል አንዱ ዓለም የሚሰለጥነው የፌዴራል ፕሮጀክትም በወርልድ ቴኳንዶ ወረዳውን ዞኑንና ክልሉን መወከል የቻሉ ታዳጊዎችን ከማፍራት በተጨማሪ ከ100 በላይ ታዳጊዎችን እያሰለጠነ ነው። ሰልጣኞችም በማዕከሉ እየተሰጠ ባለው ስልጠና በመሳተፋቸው ተጠቃሚ ሆነናል ይላሉ። በመጀመሪያ ደረጃ ከምንም በላይ ጤናዬን እንድጠብቅ አድርጎኛል። በሁለተኛ ደረጃ ተወዳዳሪ እንድሆን አድርጎኛል። ወደዚህ ስፖርት እንድመጣ ያደረገኝ የጤና ሁኔታ ነው።
የዌን ስፖርት በመስራት ጤናዬን ለመጠበቅ ነው መጀመሪያ ደረጃ ወደዚህ መጣ። ናም የን ስፖርት እየሰራው ያው እንደምታይ ጤናዬንና የተስተካከለ አቋም ሊኖረኝ ይወራሽቶኝ ከመቶ በላይ ሰልጣኞች ይገኛሉ። ህፃናት እንደገና በመካከለኛ እድሜና እንዲሁም አዋቂዎች ለጤና ብለው የሚሰሩ ስፖርተኞች አሉ። በክለባችን ውስጥ በፌደራል ደረጃ የተሰጠን ፕሮጀክት አለ። የዛም ፕሮጀክት በመስር እንደምስራ ጎጃም የተሰጠኛ ጋ ነው። የነማይ ወረዳን በወርድ ቴኳንዶ በተከሄዱ ዞናዊና ክልላዊ ውድድሮች ውጤታማ እንዲሆን የማከሉ ሚና ከፍተኛ ነበር። ያለፉት አመታት ውጤታቸው አመርቂ መሆኑን ሰልጣኞች ተናግረዋል። 11 ውድድሮችን ተወዳድረናል። በውድድሮች ውስጥም 9 ወርቅና 2 ነሐስ አለ። በተለያዩ ውድድሮች ወረደ ዞንና ክልል በመወከል ይህንን ስፖርት በዚህ ስፖርት በመወዳደር ለራሴም ለክልሉም የተለያዩ ሽልማቶችና ሜዳሊያዎችን እንዳገኘ ረድቶኛል። በወርልድ ቴኳንዶ ከሌሎች ዞኖች እኩል እንዲሁም በተሻለ መንገድ እንቅስቃሴ እያደረገ ነው። ውጤታማም እየሆነ ነው ያለው። በፕሮጀክት ደረጃ በሴቶች ከተደረጉ 5 የወርቅ ሜዳሊያዎች ውስጥ 4ቱን የወርቅ ሜዳሊያና አንድ ብር ሜዳሊያ ያመጣ የዚህ ክለብ ሰልጣኞች ናቸው። በውጤት ደረጃ በዞን በሚደረጉ በክልል በሚደረጉ ውጤቶች ሁሉም አሁን በጠቀስኩል ውስጥ ሻምፒዮና ነን። በዞናችን አንደኛ ነን። 2 ዋንጫ ይዘን ነው የመጣ ነው። በክልል ደረጃ በተደረገውም እንደዚሁ አንደኛ ነን። የስልጠና ማዕከሉ አንድ ተወዳዳሪ ለኢትዮጵያ ወጣቶችና ስፖርት አካዳሚ ማስመረጥ ችሏል። ሸጋው ሙሉ በአሁኑ ሰዓት ከዚህ ማዕከል ባለፈው አመት ተመርጦ በኢትዮጵያ ወጣቶችና ስፖርት አካዳሚ በወርልድ ቴኳንዶ ስልጠናውን እየወሰደ ይገኛል። ሌሎች የማዕከሉ ሰልጣኞችም የሸጋውን ፈለግ ተከትለው ውጤታማ ለመሆን እየሰሩ እንደሆነ ገልጸዋል። ጓደኛቸው በሀገሪቱ ግዙፍ በሆነው አካዳሚ መመረጡ መነሳሳትን በማዕከሉ መፍጠሩ ተገልጿል። ወደዛ አካዳሚ ለመቀላቀል ጠንክሮ እንዲሰራና ያው ከሰራ በደንብ ከሰራ የትኛውን ቦታ መድረስ እንደምትችል ያንን ነገር ያው መነቃቃት ፈጥሮልናል ለሁላችንም ማለት ነው። ያው እኛም ከሱ ከተመረጠው ልጅ በላይ ሰርተን አሁን ለሚመጣው ምልመላ እየተዘጋጀን እንገኛለን። ሳቦም ከፋል አንዱ ዓለም ወረዳው ለስልጠና ማዕከሉ በተለይ ደግሞ በፕሮጀክቱ ለታቀፉ ሰልጣኞች የሚያደርገውን ድጋፍ አመስግነው የስልጠና ቁሳቁስ ችግሮች እንዲፈቱላቸው ጠይቀዋል። ውድድሮች ሲዘጋጁ ውድድሮችን ላይ ሚስ እንዳናደርግ ያደርጉናል። እንዲሁም ደግሞ አሁን ክለብ መስርተው 12 ልጆችን ይዘናል። 6 ወንድና 6 ሴቶች ለነሱ ክፍያ ይከፍላሉ። የወረዳው በኩል ያለው በጣም ጥሩና ለኛ ያደረጉልን ያለው ድጋፍ ስለሆነ ያመሰግን የክትትል እንዲቀጥል እንፈልጋለን። ነገር ግን አሁንም ምናልባት መሟላት የሚገባቸው አንዳንድ ነገሮች ይኖራሉ። ስፔሻሊ ማቴሪያል ልጆች አሉ 12 ልጆች ለነሱ 5500 ለአሰልጣኙ 800 ያንሳል። ግን እንሞክረው ብለን ነው። በኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ የተሳታፊ ክለቦች ቁጥር ማነስና የነበሩት መፍረሳቸው ለውድድሩ እንቅፋት መሆኑን ተሳታፊዎች ተናገሩ። የኢትዮጵያ ቅርጫት ኳስ ፌዴሬሽን በበኩሉ በቀጣይ የተሳታፊ ክለቦችን ቁጥር ለመጨመር እንደሚሰራ ገልጿል። ቴዎድሮስ ኃይለ ኢየሱስ። አስር አመታትን ያስቆጠሩ የኢትዮጵያ ቅርጫት ኳስ ፕሪሚየር ሊግ በየጊዜው ፈተና እየገጠመው ይገኛል። የክለቦች በበጀት እጥረት መንገዳገድ ደግሞ የተለመደ መገለጫው ሆኗል። ስፖርቱ በዓለም አቀፍ ዘንድ ተወዳጅነትን ያተረፈ ነው። በኢትዮጵያም ስፖርቱ ተወዳጅ ቢሆንም በየጊዜው የሚፈርሱ ክለቦች ቁጥር እየጨመሩ ነው። ይህም ስፖርቱን እያቀጨጨው እንደሆነም ተሳታፊዎች ያነሳሉ። ስፖርቱ አክሴፕት አድርጎ የሚቀበለው ከተማ የለም። ድሬዳዋ ነበረ። ድሬዳዋ እነሱ ከተማው ላይ አክሴፕት እንዲደረግ እዛ ሀገር ላይ ውድድር በጣም ብዙ መስዋዕት ከፍለን ነው እዛ ስንሄድ ይሄድ ነው። ግን እነሱ አሁን አስቀርተውቸዋል በበጀት ምክንያት ማለት ነው። ስፖርቱ ላይ ይብዛ የሚነስም ትንሽ ስራ እድል ይፈጠራል። ደሞዝ አለ። ስፔሻሊ ሴቶቹ በደንብ የምታግዝበት የምትደግፍበት አጋጣሚ ነው ይሄ። ልክ ሌላ ስራ እድል እንደሚፈጠረው አይነት ማለት ነው። ሶ ይሄን ነገር ማጣት ማለት በአንድም በሌላ መንገድ የስራ እድል የምታጣበት ከስራ እድላቸው የምታፈናቅልበት ሴቶችን ማብቃት ሲጠበቅብህ እነሱን ማስቆም ትንሽ ይከብዳል። በስፖርት ውስጥ የሚገኙ አካላት የኢትዮጵያ ቅርጫት ኳስን ለመታደግ ቢሆን ያሉትን ሀሳብም እንደሚከተለው አጋርተውናል። በየአገሩ ክለቦች አሉ፣ እግር ኳስ ክለቦች። ለአንድ ተጫዋች የሚሰጠው ብር ለምሳሌ በትንሹ 4 ሚሊዮን ብር 5 ሚሊዮን ብር ነው ለአንድ ተጫዋች ለማስፈረም የሚሰጠው። ግን ይሄ ማለት ሙሉ ክለብ ባስኬትቦልን ሙሉ ክለብ ያስተዳድራል ለአመት። ስለዚህ ይሄ ነገር ትኩረት ቢደረግበትና ሌሎች ክለቦች እግር ኳስ የሚይዙ ክለቦች እንደ ተጨማሪ ባስኬትቦልን ለማሳደግ ከስር እንደ እንትን አሁን ጥሩ ተሞክሮ እንትን ጀምሯል። ፋሲል ከነማ ጀምሯል። እኛ ጋም እንደዛ ነው። ሌሎቹም እንደዚህ ባህር ዳርም ሌላ ቦታም እንደዚህ በከነማው ስር ይዘው
ቢያሳድጉ ብዙ በጀት አይጠይቅም ከሌሎች ስፖርት ከእግር ኳስ ምናምን ስታነጻጽረው ባስኬትቦል ብዙ ይሄን ያህል ብር የሚጠይቅ ስፖርት አይደለም በትንሽ ብር ግን ብዙ ተሳታፊዎችን ማፍራት ብዙ ደጋፊዎችን ማግኘትና የስፖርት ቤተሰቡን ማስደሰት የምትችልበት ስፖርት ነውና ሁሉም መንግስት ብቻ ሳይሆን በስፖርቱ ያለፉ ሰዎችም ኃላፊነት አለባቸው ይያስባሉ። ኢትዮጵያ ቅርጫት ኳስ ፌዴሬሽን ሲቋቋም ዋና አላማው ስፖርቱን በመላው ሀገሪቱ ማስፋፋት ቢሆንም ካላማው አንጻር ግን ስራዎች አለመሰራታቸው አሁን ያለው የፕሪሚየር ሊግ ውድድር ማሳያ ነው። ፌዴሬሽኑ በቀጣይ ተሳታፊ ክለቦችን ለመጨመርም እንደሚሰራ ገልጿል። ፕሮጀክት አለን ከጋባ ከሚባል ስፔን ሀገር ከሚገኝ ጋባ ከሚባል ድርጅት ጋራ የማቴሪያልና የስልጠና ድጋፍ ያደርግልናል። ስለዚህ በቀጣይ አመት ይሄን አጠናክረን ተጨማሪ ክለቦች የሚፈሩበት ተጨማሪ ማቴሪያል ከፊባ የሚሆን ከጋባ ማቴሪያል አግኝተን ለሁሉም ክለቦች የማቴሪያል ድጋፍ በመስጠት የስልጠና ድጋፍ በመስጠት ተጨማሪ ክለቦች የሚመጡበትን ወይም የሚፈሩበትን ሁኔታ መፍጠር ነው።